አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአሚና ዩቲዩብ ተከታታዮች እንደምናችሁ፣ ደህና ናችሁ? ዛሬ ደግሞ ማሳያችሁ መኮሮና ቢሻሚና አሰራር ነው። የሚያስፈልጉ ነገሮች የተፈጨ ቀይ ስጋ፣ መኮሮና፣ ሁለት ቀይ ሽንኩርት፣ ግማሽ ነጭ ሽንኩርት፣ አንድ ሳልሳ፣ አንድ ብርጭቆ የሻይ ዘይት፣ ሁለት ቲማቲም፣ ቅመም የሚያስፈልገን ኩዝበራ፣ የተፈጨ ኩዝበራ፣ የድንብላል ቅመም፣ የድንብላል ቅመም አንድ ማንኪያ፣ ከሙን አንድ ማንኪያ፣ ጅንጅብል የተፈጨ አንድ ማንኪያ፣ ብላክ ፔፐር አንድ ማንኪያ፣ ግርፋ የተፈጨ አንድ ማንኪያ፣ ጉርፉር የተፈጨ አንድ ማንኪያ በሻይ ማለት ነው። ሚሊሌሙን የሚመስለው ጨው የሚመስለው ነገር ሚሊሌሙን አንድ ማንኪያ እጠቀማለሁ። ጨው አንድ ማንኪያ፣ ማጅ አንድ ማንኪያ እጠቀማለሁ። ቺዝ ያስፈልገናል ማለት ነው። ወደ አሰራሩ እንሄዳለን። መኮሮና የምቀቅልበት ውሃ ጥጃለሁ። ውሃ ፎልቶልኛል። ዘይት አረጋለሁ። ጨው አረጋለሁ። ጨው እንደ ፍላጎታችሁ፣ እኔ አንድ ማንኪያ ነው የምጠቀመው። ዘይትና ጨው ፈርቷል አንድ ላይ። መኮሮና እንጨምራለን ማለት ነው። ሲበስል እንገናኛለን ማለት ነው። ቀልጣውን እንሰራለን። ድስት ጥጃለሁ። ዘይት አረጋለሁ ማለት ነው። ዘይቴ ጋር ልብሉልኛል። ሽንኩርትና ነጭ ሽንኩርትን በማሽን ፈጭቸዋለሁ አንድ ላይ። ቆንጆ ነው። ከዘይት ጋር ተጠብሶልኛል ሽንኩርቱ። ስጋውን ጨምራለሁ። ቅመሙን አረጋለሁ። ከድኜ እስከሚበስል ጠብቀዋለሁ ማለት ነው። ሳልሳ ጨምራለሁ። ወረቀት ቃር አረጋለሁ። ቅጠል የሚመስል መኮሮኒ ቆንጆ ነው። በስሏል። አጠፋዋለሁ ማለት ነው። አጠነፍፈዋለሁ። አጠንፍፌው ይሄን መስሏል ማለት ነው። ቲማቲም ይጨምራለሁ ማለት ነው። ቲማቲሙን በማሽን ፈጭቸዋለሁ። አሁን ቢሻሚኑን እሰራለሁ። ቢሻሚኑን ለመስራት የሚያስፈልጉ ነገሮች ዱቄት 4 ማንኪያ፣ ሀሊብ ኒዶ 6 ማንኪያ፣ ትንሽዬ የሻይ ፍንጃል ዘይት ሩብ፣ በተር ወይም ቂቤ ያስፈልገናል ማለት ነው። ታሳሩ ነው። ድስት ጥጃለሁ። በተሩን አረጋለሁ ወይም ቂቤ ዘይት ነው። እስከሚቀልጥ ጠብቀዋለሁ ማለት ነው። ቂቤው ቀልጧል፣ ከዘይቱ ጋር ተዋውዛል ማለት ነው። ዱቄቴን አረጋለሁ፣ አምሰዋለሁ ማለት ነው። ቆንጆ አድርገን እናምሷለን። ቡኒ እስከ ሀሊብ ኒዶውን ጎድጓዳ ሳህን ላይ አድርጌዋለሁ። በጠብጠዋለሁ ማለት ነው። ብስምላ ውሃ
እንደዚህ ማለት ነው። ቆንጆ ሆኖ ታምሷል። ሐሊቡን እጨምራለሁ። እጃችሁ ሳይቋረጥ ማማሰል አለባችሁ፣ እንዳይጓጉልባችሁ። ልክ እንደዚህ ማለት ነው። ከጓጎለባችሁ ማጥለል ትችላላችሁ። አጥለላችሁ መጠቀም ትችላላችሁ ማለት ነው። ውሃ ትጨምራላችሁ የምትፈልጉበት መጠን ላይ እስከምትፈልጉ ድረስ ማለት ነው። አንድ እንቁላል እጨምራለሁ። ብላክ ፔፐር ትንሽዬ፣ ጨው እንደምትፈልጉት መጠን፣ አንድ ማንኪያ ጅብና ካሳት፣ ትንሽ ወፈር ሲል እናጠፋዋለን። ቆንጆ ነው በስሏል። ሀሙ አጠፋዋለሁ ማለት ነው። ቺዝ እጨምራለሁ ትንሽዬ። ልክ እንደዚህ ወፈር ሲል ማለት ነው እናጠፋዋለን ማለት ነው። አሁን እንደምትመለከቱት ቆንጆ ሆኖ በስሏል። ቆንጆ ቢሻሚን ሆኗል። አጠፋዋለሁ ማለት ነው። ስን እያዘጋጅቻለሁ። መኮሮኒን አደርጋለሁ ማለት ነው። ቢሻሚኔን አደርጋለሁ ማለት ነው። አንድ ላይ አደባልቀዋለሁ። ተባልቅ ያሉ ጣፈጥፈዋል ነው ማለት ነው። እንደዚህ አድርጌ ይዛው ስን እያለ ጠፍጥፍ ይጨርሻለሁ። የሰራሁትን ስጋ አረጋለሁ ማለት ነው። ከላይ ስጋውን አድርጌ ጨርሻለሁ። ከላይ ጁምና ነሰንሳለሁ ቺዝ። እኔ ሁለት ደረጃ ነው የምሰራው፣ እናንተ የምትፈልጉትን ያህል ከዛ በመቀጠል መኮረን አረጋለሁ ማለት ነው። ከላይ አርጌ ጨርሻለሁ። ቀጣይ ቢሻሚን አረብሳለሁ ማለት ነው። ቢሻሚኑን አርጌ ጨርሻለሁ። ስጋውን አረጋለሁ ማለት ነው። ስጋውን አርጌ ጨርሻለሁ። ቺዛውንም ቺዝ አድርጌ እጨርሻለሁ። ከላይ ቢሻሚን እናለብሰዋለን ማለት ነው። ቢሻሚኑን አድርጌ እጨርሻለሁ። ትንሽ ዚብዳ አደርጋለሁ ከላይ ማለት ነው። ቺዝ አረጋለሁ።
ለ15 ደቂቃ ፍሮን ውስጥ እንከተዋለን ማለት ነው። ፍሮኑን ከላይም ከታችም ነው የለኮስኩት። ቆንጆ ነው በስሏል፣ አጠፋዋለሁ ማለት ነው። ይሄን መስሏል ማለት ነው። ቆንጆ ነው በስሏል። ይሄን መስሏል ማለት ነው። መኮሮና ቢሻሚኒ ቪዲዮ ከተመቻችሁ ሼር፣ ሰብስክራይብ፣ ላይክ፣ ኮሜንት ማድረጋችሁ እንዳትረሱ። ስለተከታተላችሁኝ እጅግ በጣም አርጌ አመሰግናለሁ።